የአውሮፓውያኑ 1880ዎቹ እና 90ዎቹ በአፍሪካ ለማደግ ለሚታትሩ ከተሞችም ሆነ ለገጠር መንደሮች አስፈሪና አስከፊ ዘመን ነበር ይላሉ የታሪክ ተመራማሪው ላንሲኒ ካባ። People were killed. ሰዎች ተገድለዋል፣ መንገዶች ወድመዋል፣ የፖለቲካ ስርዓቶች ሙሉ በሙሉ ጠፍተዋል፣ መሪዎች ታስረዋል። Leaders were arrested, put in jail. በርካታ ቁጥር ያላቸው በአዳን ወራሪዎች ለምድሩ አዲስ የሆነ ጦር መሳሪያ ታጥቀው የአፍሪካን ምድር ወረዋል። ያኔ አፍሪካውያን ለዓላማቸው ተባብረው በጥረታቸው ተነጣጥለው ያደረጓቸው ጥረቶች ውጤት አልባም ሆነዋል። በ20 አመታት ውስጥ 90% የሚሆነው የአፍሪካ ምድር በአውሮፓ ወረራ ስር ወድቋል ነው የሚባለው። በወቅቱ የኢንዱስትሪ አብዮት የተቀጣጠለበት ነበርና አህጉሪቱን በተሞከራቸውና የጥሬቃ ማግኛ በማድረግ እንዲሁም ለኢንዱስትሪ አብዮት ማቀጣጣያና ማለስለሻ ነዳጅና ቅባት በማጋዝ ለዘመናዊ መጓጓዣ ጎማ ማምረት ብሎም በአውሮፓ ያኔ መሰረቱን ለጣለው መካከለኛ ገቢ የህብረተሰብ ክፍል ከውጭ ሀገር አምጥቶ ቅንጦትን ማብዛት ከወረራው ግቦች ቀዳሚዎቹ ናቸው። ለነዚህ ሁሉ መሰረት የጣሉባቸው ሀገር አሳሾች ናቸው። ምን የታለ የሚለውን ቀድመው ከተበው ሰነደው በማቅረብም አገልግለዋል ሀገር አሳሾቹ። በወቅቱ ለበላይነት ፉክክር ውስጥ የነበሩት አውሮፓውያኑ እርስ በርስ ላለመጣላት የባሪያ ስርዓትን ለማስወገድና ንጻ የንግድ ልውውጥን በመካከላቸው ለማጠናከር ያግዛል ያሉትን የበርሊን ስምምነት በአውሮፓውያኑ የዘመን አቆጣጠር በየካቲት 1885 ተፈራርመው ነበር። በዚሁ መድረክና ስምምነት ላይ አውሮፓውያኑ ለአፍሪካ የራሳቸውን ድንበር አበጁ፣ ሀገራቱንም ለራሳቸው ተከፋፈሉ። አፍሪካውያን በጉዳያቸው ላይ በበርሊን ስለመወሰኑም አያውቁም ነበር ነው የሚሉት የታሪክ ተመራማሪዎች። ትስስርን ለማጠናከር ብሎም አፍሪካን ለማሰልጠን የሚሉ ግቦችን አንስተው የህዝባቸውን ድጋፍ ለማግኘት ሞክረዋል። በዚህ ሂደት ውስጥ ታዲያ አውሮፓውያኑ ሰባዊ የአብሮሆት ፕሮጀክት ቀርጸው ሃይማኖትን ሽፋን አድርገውም ሰርተዋል። በዚህ መንገድ የቻሉትን በማሳመን አልገዛ ያላቸውን በማባበል ግፋም ሲል ኃይል በመጠቀም አፍሪካን ለመያዝ መሞከራቸው ግን አልቀረም። የትኛውም ጥበባቸው ግን አድዋን በተመለከተ መጻፍ የከተቡት ሬሞንድ ጄነስ እንደሚሉት የቀደምት ስልጣኔ ባለቤት በሆነችው ኢትዮጵያ ላይ አልሰራም። አሁንም ድረስ ያስመዘገቡት ድል አስደናቂ ነው። በጊዜው አስደናቂ ያደረገው ምን መሰለህ? አፍሪካ ልክ እንደ አሜሪካ በአውሮፓውያን ትጥለቀለቃለች የሚል ነበር። አድዋ ታዲያ ያንን ግምት ነው ያፋለሰው። የአድዋ ድል ከድሉ ከ50 ዓመት በኋላ በቅኝ ግዛት ስር የነበሩ የአፍሪካ ሀገራት ለነጻነታቸው እንዲዋደቁ እርሾ ሆኖም አገልግሏል ነው የሚለው ታሪክ። ታቦ ምቤኪ የቀድሞ የደቡብ አፍሪካ ፕሬዝደንት ናቸው። የአድዋ ድል ከኢትዮጵያን ያለፈ ትርጉም አለው ይላሉ። በአንድነት ኢትዮጵያውያን እንዳደረጉት ከተንቀሳቀስን፣ ራሳችንን እንደ ኢትዮጵያውያኑ ካዘጋጀን፣ ሁሉንም ህዝብ ለአንድ ዓላማ ማንቀሳቀስ ከቻልን የትኛውንም ነገር ድል ማድረግ እንችላለን። የጥቁር ህዝቦች ድል የሆነው አድዋ ይበልጥ እንዲታወቅ እንዲዘከርና እንዲታሰብ በአህጉሪቱ የትምህርት ስርዓት ውስጥ ሊካተት ይገባልም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የታሪክ ተመራማሪና መምህር አህመድ ዘካሪያ አድዋን በትምህርት ስርዓት ውስጥ በማካተት ለአሁንም ለቀጣዩ ትውልድም ታሪክን ማውረስ ይገባል ብለዋል። በትምህርቱ ሂደት የፖለቲካ ሂደታችን ችግር አለበት ባይ ነኝ። እሱንም መፈተሽ አለብን። ለምንድን ነው አድዋን በስርዓቱ ትምህርት ስርዓት ውስጥ አላስገባ ነው ያላካተት ነው ብሎ መጠየቅ ያስፈልጋል። ዝርዝር ውስጥ መግባት አልፈልግም፣ ጥናት ያስፈልጋል ብዬ ነው የምተው። ምክንያቱም ሁሉም ትምህርት ስርዓቱ ላይ አልገባም ብሎ ይጠይቃል። ለምን ብሎ ጥናትና ምርምር ይጠይቃል ማለት ነው። ለምን የሚለውን ስንመለሰው ውስጣችን የታሰረ ነገር እየተፈታ መሄዱን እንረዳለን ማለት ነው። ህዝባዊ ባደረግ ነው በጦር መሪዎች ብቻ የነበረው የጦርነት ሂደት ህዝባዊ ያደረግንበትን ሁኔታ እያየሁ ነው የመጣሁት። በየቀኑ እየተቀየረ ሁሉም ድርሻ አለኝ። አሁን ከ125 ዓመት በኋላ 125 ልጆቻችን የሄዱ ነው። ዛሬ ጉዞ ላይ ናቸው። ትዝታ አላቸው። አሁን ብዙ ነገር ይዞ ነው የሚመጡት። እዚህ ሙዚየም ተቋቁሟል።
ውጫ ሌላ ሙዚየም ተቋቁሟል። ጦርነቱ ሜዳ ሶላዳ ራሱ ሜዳ ተራራው ራሱ ይናገራል እኮ ኢትዮጵያዊ ነኝ ጠላትን መክታለው ብሎ ነው የሚናገረው። ፊዚካሊ ሄዶ ማየቱ ነው ትልቁ ነገር። በቱሪዝም ስናስፋፋው ማየት ማመን ነውና ሁሉም ሄዶ ሲያየው ይሄንን አባቶቻችን ይሄን ችግር አልፎ ነው በጣም የታጠቀውን ኃይል አሸነፉ ብሎ የሚተማመን ስሜት ይኖረዋል። ይቻላል የሚለው መንፈስ የሚመጣው ያኔ ነው። የአድዋ ድል ከኢትዮጵያ አልፎ የጥቁር ህዝቦች መመኪያ መሆኑንም የታሪክ ተመራማሪውና መምህር አህመድ ዘካሪያ ገልጸዋል። የአድዋ ጦርነቱ ራሱ በዓለም አቀፍ ደረጃ ክብር አለው። ያንን ክብር የሚፈቅ ኃይል የለም በምንም መልክ። ጥቁር ነው የተናቀ ነው ያሉት ህዝብ ሰለጠነ ነጭ ነው የተባለውን ህዝብ አሸነፈ። በዛ በሳምንቱ ዩሮፕ አሜሪካ ተንቀጠቀጡ ማለት ይቻላል። ጀመሪያ ዲፕሎማቲክ ነገር ነው ስምምነት ነው የወጫሌ ስምምነት ስልታው ያካሄድ ነው ትልቁ በወረቀት ላይ የተጻፈውን ነገር ማሸነፍ መቻላችን ነው። ወጫሌ አሁን ለኔ ትልቅ ድል ነው ላለው ጦርነቱ በፊት በዲፕሎማቲክ ሂደትም አሸንፈናል። 6 አመት ጣሊያኖቹ አልተኙም። በትግራይ ማካባቢ የሚሰሩትን ሴራ ነበረ፣ በሸዋ ማካባቢ የሚሰሩት ሴራ ነበረ። ሁለቱም ከሽፎ ነው ወደ ጦርነቱ ይሄን ነው። እነዚህ ነገሮች በሙሉ መታወስ አለባቸው። ከዛም በላይ ከመቶ ሺህ ሰው በላይ ነው የተሰለፈው። የነዚህን ህይወት የያዘ ትዝታ የለንም። ህዝቡን ማስተባበሩ ማደራጀቱ 6 ወር ገደማ ፈጅቷል። ማደራጀቱ ቀለብ መስፈሩ መሳሰለውን ነገር ማደራጀቱ በሙሉ ትዝታዎች ውስጥ አልገባም። አሁን መግባት ያለበት ህዝባዊ ማድረግ ከፈለግን እነዚህ ነገሮች በሙሉ እናስገባለን።